እግዚአብሔር ይመስገን ደህና አደርሽ ትየዝና። እግዚአብሔር ይመስገን ደህና ናችሁ? እግዚአብሔር ይመስገን። እዚህ ለአርሶ አደሮች ድጋፍ መጥቼ እያየሁ ነበረ። አሁን አንተን በጥሩ ሁኔታ ዩሪያ እየጨመርክ ነው ያገኘሁ እና የዩሪያ አጨማምርን አንዳንድ ተግባራት ብታሳይ። ዩሪያ እየጨመር ነው ስጨምር ነው ያገኘሽኝም። በባለፈ ያው በትምህርት በኮንፈረንስ ባስተማራችሁን መሰረት ዩሪያ በአገባቡ ልጨምር ያው እየጨመር ነው። አሁንም አሳይሻለሁ በተግባር። እንግዲያው እስከ ዘር ወቅት ብንጀምር ዘሩን መቼ ነው የዘራው? በቆሎን የዘራሁት እኔ ግንቦት 30 ነው። የኛ አካባቢ የሚዘራ ከግንቦት 20 ጀምሮ ያው እስከ ግንቦት መጨረሻ፣ አንዳንዴ ወቅቱ ዝናብ ሲፈራረቅ ወደ ሰኔ እንገባለን እንጂ ግንቦት እስከ ግንቦት 30 ነው ዘር የሚያልቅ። ግንቦት 30 ነው የዘራው። ዘር ወቅት ግንቦት 30 እንደዘራህ ነግረኸኛል። በዘር ወቅት የተጠቀምከው ግብዓት ዩሪያ ተጠቅመሃል አልተጠቀምክም? የተጠቀምሁት የኤንፒኤስ ማዳበሪያ ነው። በኤንፒኤስ ማዳበሪያው ደግሞ ለብቅለት የሚሆን ዩሪያ ቅልቅል ስላለበት፣ ስለዚህ በዘር ወቅት ምንም አይነት ዩሪያ መጨመር ስለማያስፈልግ በኤንፒኤስ ብቻ ነው የዘራሁት። በዘር ወቅት ምንም ዩሪያ እንዳልተጠቀምክና በኤንፒኤሱ በቂ የሆነ ዩሪያ ለብቅለት የሚያገለግል ዩሪያ እንዳለ ነግረኛል። ዩሪያ የምንጠቀመው በስንተኛ ቀኑ ነው? ከተዘራ ከ35 እስከ 40 ቀን ባለው ውስጥ ነው። በዛ ቀን ዩሪያ መጨመር እንዳለበት ያው በትክክል ተረድተናል። 35 እስከ 40 ቀን ዩሪያ እንደሚጨመር ነግረኛል። አንተ በስንተኛው ቀን እየጨመርክ ነው? ቀደም ብዬ እንደነገርኩሽ በቆሎን የዘራሁትኝ ግንቦት 30 ነው። ዛሬ ደግሞ አሁን ሐምሌ 6 ነው። ያው ሐምሌ 6 በ36ኛው ቀን ዩሪያ እየጨመርሁ እገኛለሁ። ከ35 እስከ 40 ቀን ዩሪያ እንደሚጨመር ነግረኸኝ፣ አንተ ደግሞ በ36ኛ ቀኑ ዩሪያ እየጨመርክ ነው። ከ35 እስከ 40 ቀን ዩሪያ ባንጨምር ጉዳቱ ምንድን ነው? መጨመራችን ደግሞ ጠቀሜታው? ዩሪያ መጨመር ያለብን ከ35 እስከ 40 ቀን ባለው ውስጥ ነው። በዚህ ቀን መጨመር የሚያስፈልገን የበቆሎ ለበቆሎ ምርትና ምርታማነት ለመጨመር ዋናውና ዋነኛው ዩሪያ እስከሆነ ድረስ ማለት ነው። ስለዚህ በዚህ ቀን ዩሪያ መጨመር ያስፈልገናል። አንደኛ የበቆሎ ርዝመት ቆረቆንዳው ማለት ነው፣ እሽት የምንለው እኛ እሽት ብለን ነው የምናውቀው። ሁለተኛ ደግሞ የበቆሎው ዙር እንዲጨምር ያደርጋል። ስለዚህ ወሳኝ የዩሪያ አጨማምር ከ35 እስከ 40 ቀን ባለው ውስጥ ነው ማለት ነው እና አሁን ከዚህ ቀን ውስጥ አልፈን ከ40 በኋላ ብንጨምር የምርት ጭማሬ ያናክል ነው ያናክል ያነሰ ይሆናል። ስለዚህ ወሳኝ ቀን ከ35 እስከ 40 ባለው ቀን ዩሪያ መጨመር አለብን ማለት ነው። 35 እስከ 40 ቀን ዩሪያ መጨመር ጠቀሜታውን በደንብ ነግረኛል። ምርት የሚወስንበት ቀን ነው። የቆረቆንዳው ርዝመት የሚወስንበት ቀን ነው። የቆረቆንዳው ዙር የሚወስንበት ቀን እንደሆነ በደንብ አስረድተኛል። ከ35 እስከ 40 ቀን በኋላ የምናደርገው የምናደርገው ዩሪያ ምርት ላይ ያን ያክል እንደሆነ በደንብ አስረድተኛል። ዩሪያ ከመጨመራችን በፊት የምናደርጋቸው ተግባራት አሉ፣ የምናከናውናቸው ተግባራት አሉ። ዩሪያ ከመጨመራችን በፊት የበቆሎ ማሳችንን ከበቆሎ ስር ያሉትን አረሞች በደንብ ማረምና በደንብ መኮትኮት፣ መጀመሪያ በበቆሎ ሌላ የሚሻሙ ዩሪያውን የሚሻሙ ነገሮችን በደንብ ማጽዳት አለብን። ከዛ በኋላ ነው ዩሪያ መጨመር ያለብን እንጂ ከናረሙ ወይም ማሳችን የበቆሎ ማሳችን ሳይጸዳ ዩሪያ ብንጨምር ምንም አይጠቅመንም ማለት ነው። ከአረም ስራ እስከ ዩሪያ አጨማመር ድረስ በደንብ አስረድተኛል። የዚች የበቆሎ ማሳ ስፋት ምን ያክል ነው? ለዚች ማሳስ ያቀረብከው የዩሪያ መጠን ምን ያክል ነው? ይቺ የበቆሎ ስፋት አንድ ቃዳ ነች። የአንድ ሄክታር 1/4 ናት። በዚች ደግሞ ለሄክታር የሚያስፈልገው ዩሪያ 2 ኩንታል ነው። ለእኔዋ ደግሞ 1 ቀረጤት ወይም 50 ኪሎ ግራም ነው የምጠቀም። አንተ እንደነገርከኝ ሁሉ ይቺ የማሳ ስፋቷ 1 ቃዳ እንደሆነች ነግረኛል፣ ወይም ሩብ ሄክታር። ለይች ማሳ ደግሞ 1 ቀረጢት ዩሪያ እንዳዘጋጀ ነግረኛል። ይህን ዩሪያ ለመጨመር የሚያስፈልጉ ቁሳቁሶች ምን ምን ናቸው? ዩሪያ ለመጨመር አሁን የሚያስፈልጉ ቁሳቁሶች መጀመሪያ የሰው ኃይል ነው። ሁለተኛ ደግሞ ዩሪያ ማቅረብ አለብን። ከዛ የዩሪያ መቀናነሻ ሳህኖች ለማረጊያ ቀለል ያሉ፣ እንደገና ደግሞ መወጦጫ ምልክት ማደረጊያ ዩሪያው ወደ ገደል ማውጫ ምልክት ማረጊያ፣ ከዛ በኮርኪ ከሳህኑ እያነሳነ ወደ በቆሎ ነው የምንጨምረው። ስለ በቆሎ ዩሪያ አጨማምር በጥሩ ሁኔታ አስረድተኛል። አሁን የተረዳሁትን ነገር በተግባር አሳየኝ እስኪ። እሺ፣ እንግዲያውስ አሳይሻለሁ። የሚያስፈልጉ እቃዎች ያልሁሽ አንደኛ ያው ዩሪያው ቅድም እንደነገርሁሽ ሁሉ 1 ቀረጤት ዩሪያ ለአንድ ቃዳም ያስፈልገው ይሁንነት። ቅድም እንዳልሁሽ በቆሎ ዩሪያ ከመጨመራችን በፊት ማሳችን በደንብ ማጽዳትና መወልወል መኮትኮት አለብን። አሁን እንደምታዩ እኔ ማሳያን በደንብ አጽድቼና ወልውዬ እገኛለሁ። አሁን ዩሪያ የምጨምረው ከበቆሎ በግምት በእጃችን መዳፍ የሚለው ግን ከ7 ሴንቲሜትር እስከ 10 ሴንቲሜትር ነው የሚለው። ከዛ ደግሞ ጉርጓዷን 5 ሴንቲሜትር እንዲች ተክለን
እንጨምራታለን ማለት ነው። ከ5 ሴንቲሜትር በዚች ሙሉ እንጨምራታለን። ይችን እናለብሳታለን። ምክንያቱም ዩሪያ በባህሪው ወደ ሳይለብስ ቢቀር ወደ ላይ ይተናል። እንደገን ደግሞ ከ5 ሴንቲሜትር ደግሞ ዝልቀት ካረግነው ደግሞ ወደ ውስጥ ይዘልቃል። ስለዚህ ከዘለቀም ከተነነም ዩሪያው በቆሎ ዩሪያውን በደንብ ሳይመገብ ይቀራል ማለት ነው። እና እንደዚህ አድርገን እንሰራለን። ችኛዋ 7 ሴንቲሜትር ናት። ይሄው ከገደሏ ርቀት እስከ በቆሎ ያለቻት ይችናት። በዚች ደግሞ እንግዲህ በቅድም ባሳየው ሆሽ መሳሪያ መሰረት በዚች ሙሉ እጨምራለሁ። ከጨመርኩ በኋላ ደግሞ ይችን በእጄ በደንብ አለብሳለሁ እንዳተን ማለት ነው። ከዚህ በተጨማሪ ደግሞ ዩሪያ መጨመር ያለብን ጎርፍ የሚሄደውን አቅጣጫ አይተን ነው። ጎርፍ ወደ ታች ሲሄድ እኛ ማድረግ ያለብን ወደ ላይ ነው። ምክንያቱም ጎርፍ በሚሄደው አቅጣጫ ካደረግ ነው ዩሪያውን በቀላሉ ሸርሽሮ ጎርፉ ይዞት ይሄዳል እና ዩሪያው ለበቆሎ ሳያገለግል ይቀራል። ስለዚህ በቆሎ ዩሪያውን መጨመር ያለብን ከጎርፉ በተቃራኒው ነው ማለት ነው። እና ማሳይን በዚህ መልኩ ዩሪያ እየጨመርኩ ነው ያገኘሽ? በዚህ መልኩ እየጨመርኩ እገኛለሁ። ጥሩ ሁኔታ ነው ዩሪያ እየጨመርኩ ያለው። አሁን አንተ ለሌሎች ተሞክሮ ለሌሎች አርሶ አደሮች የምትነግረኝ ተሞክሮ ካለ? ብዙ ጊዜ አሁን እኛ አርሶ አደር ብዙ ጊዜ በቆሎ ይዘራን፣ ያው ምርታማና ምርታማነቱ ግን ያን ያህል ነው። ምክንያቱም አንደኛ ዩሪያ ከ35 እስከ 40 ቀን በተባለው ቀን ብዙም አርሶ አደር አይጨምርም። ሁለተኛ ደግሞ ማሳውን በደንብ አጽድቶ አይደለም የሚጨምረው። ቢጨምርም እንኳ ማሳው የጸዳ አይደለም። ካረሞ ኩትኳቶ ይቀረዋን፣ መታቀፍ ይቀረዋን። እንደገና ሲጨምሩ ደግሞ ያው አቅጣጫውን ብዙ ጊዜ ወደ ጎርፍ መሄጃም ሊጨምሩ ይችላሉ። ከዚህ ነው እንጂ ዩሪያ ከ35 እስከ 40 ቀን በአገባቡ ከተጨመረና ማሳው ካረም ከነጻ ዋናው ወሳኙ የዩሪያ መጨመሪያ ከ35 እስከ 40 ቀን ነው። ሌላ ደግሞ ዩሪያ ዋና ለምርትና ለምርታማነት ዋና እንትን መሳሪያ ስለሆነ መጨመር አለበት ብዬ ነው ለአርሶ አደሩ መልእክቴን ማስተላለፍ። ዳዊት፣ እንግዲህ በጥሩ ሁኔታ ዩሪያ እየጨመርክ እንደሆነ አስረድተኸኛል። ስለነበረ ቆይታ በጣም ነው የማመሰግነው። አመሰግናለሁ። እኔም አመሰግናለሁ። ምሳ እንብላ። ትየዝና ምሳ እንብላ። ምሳ እንብላ እንሂድ።